ሃይ እንኳን ወደ ራስ ጸሎት ወይም አፈርሜሽን በሰላም መጣችሁ። ዛሬ ወደ ራሳችሁ የምትመለሱበት ዋጋችሁንና ማንነታችሁን ወደምታስተውሱበት ራሳችሁን ወደምትወዱበትና መታመሰግኑበት መንገድ እመራችኋለሁ። እነዚህ አፈርሜሽን ጠዋት ላይ ወይም ማታ ላይ አንድ ጊዜ ለ30 ቀን መድገም ለራሳችሁ ያላችሁን አስተሳሰብና ግምት በአራት ጊዜ ያሳድገዋል። አይምሮአችሁ ውስጥ የተቀበሩ ለራሳችሁ ያላችሁ መጥፎ አመለካከት መሰረዝና በእነዚህ አዲስ ጥሩ አመለካከቶች መቀየር ይጀምራሉ። እነዚህ አፈርሜሽኖች ህይወታችሁና በአካባቢያችሁ ያሉ ነገሮች የመቀየር ሙሉ ኃይል አላቸው። ራስን መውደድና ማዳመጥ የሁሉም ስኬት መጀመሪያ ነው። አፈርሜሽኑ በደንብ ውስጣችሁ እንዲገባ ዘና ባለ ሁኔታ መቀመጥ ወይም መተኛት ትችላላችሁ። ለበለጠ ኤክስፒሪንስ ደግሞ ሄድፎን ተጠቀሙ። አፈርሜሽኖቹን አንድ ባንድ ላቸዋለሁ። አንዱን አፈርሜሽን ካልኩ በኋላ እናንተ እንድትደግሙት ክፍተት ሰጣችኋለሁ። ዝግጁ ከሆናችሁ እንጀምር። ማንነቴን እወደዋለሁ። ማንነቴን እወደዋለሁ። ከበቂ በላይ ነኝ። ከበቂ በላይ ነኝ። ብዙ መስጠት የምችላቸው ነገሮች አሉ። ብዙ መስጠት የምችላቸው ነገሮች አሉ። የማልደራደርበት ዋጋ አለኝ። የማልደራደርበት ዋጋ አለኝ። የሌሎች ስኬት የኔን ስኬት አይነጥቅም። የሌሎች ስኬት የኔን ስኬት አይነጥቅም። ከማንም ጋር ውድድር ላይ አይደለሁም። ከማንም ጋር ውድድር ላይ አይደለሁም። በምሰራቸው ነገሮች ብቁና ጎበዝ ነኝ። በምሰራቸው ነገሮች ብቁና ጎበዝ ነኝ። ጥሩ የሆነ ነገር ሁሉ ይገባኛል። ጥሩ የሆነ ነገር ሁሉ ይገባኛል። ጥሩ የሆኑ ነገሮች በህይወቴ ገጥሞኛል። ጥሩ የሆኑ ነገሮች በህይወቴ ገጥሞኛል። እኔ የምፈልገውን ህይወት መፍጠር እችላለሁ። እኔ የምፈልገውን ህይወት መፍጠር እችላለሁ። ለሁላችንም በቂ ፍቅርና ሀብት አለ። ለሁላችንም በቂ ፍቅርና ሀብት አለ። ዋጋዬን የምለካው ለራሴ ባለኝ ፍቅር ነው። ዋጋዬን የምለካው ለራሴ ባለኝ ፍቅር ነው። ሐሳቤን ከሌሎች ላይ አንስቼ ወደ ራሴ መልሰዋለሁ። ሐሳቤን ከሌሎች ላይ አንስቼ ወደ ራሴ መልሰዋለሁ። ሰዎችን ከኔ በላይ አድርጌ ማስቀመጥ አቆማለሁ። ሰዎችን ከኔ በላይ አድርጌ ማስቀመጥ አቆማለሁ። ማንነቴን ፍጥረቴን አከብረዋለሁ። ማንነቴን ፍጥረቴን አከብረዋለሁ። ከእውነተኛ ማንነቴ ጋር ግንኙነት ፈጥራለሁ። ከእውነተኛ ማንነቴ ጋር ግንኙነት ፈጥራለሁ። ሌሎች ሰዎች ማንነቴን ያከብራሉ። ሌሎች ሰዎች ማንነቴን ያከብራሉ። ራሴን ስለማከብር ሌሎችም ያከብሩኛል። ራሴን ስለማከብር ሌሎችም ያከብሩኛል። የራሴን ጊዜና ጉልበት አከብራለሁ። የራሴን ጊዜና ጉልበት አከብራለሁ። ከሌሎች ፈልገው የነበረውን ፍቅር ለራሴ ሰጣለሁ። ከሌሎች ፈልገው የነበረውን ፍቅር ለራሴ ሰጣለሁ። ለራሴ ፍቅርና እንክብካቤ እሰጣለሁ። ለራሴ ፍቅርና እንክብካቤ እሰጣለሁ። ሌሎች ላይ የማደንቀው ነገር ሁሉ እኔም አለኝ። ሌሎች ላይ የማደንቀው ነገር ሁሉ እኔም አለኝ። ዛሬ ልዩነቴን እረዳለሁ። ዛሬ ልዩነቴን እረዳለሁ። ጊዜና ጉልበቴን አላባክንም። ጊዜና ጉልበቴን አላባክንም። የምፈልገው ነገር ሁሉ ይገባኛል። የምፈልገው ነገር ሁሉ ይገባኛል። ውብ እና መወደድ የምችል ነኝ። ውብ እና መወደድ የምችል ነኝ። ማንነቴን መቀበልና መውደድ
እጀምራለሁ። ማንነቴን መቀበልና መውደድ እጀምራለሁ። ያለኝ ከበቂ በላይ ነው። ያለኝ ከበቂ በላይ ነው። እኔ ከበቂ በላይ ነኝ። እኔ ከበቂ በላይ ነኝ። አሁን ያለኝ ማንነት ለመወደድ በቂ ነው። አሁን ያለኝ ማንነት ለመወደድ በቂ ነው። እረፍት ይገባኛል። እረፍት ይገባኛል። ጊዜን ከማይፈልጉኝ ሰዎች ላይ አላባክንም። ጊዜን የማይፈልጉኝ ሰዎች ላይ አላባክንም።